السلام عليكم ورحمة الله وبركاته. ودي سوف نالجو بيتسابوج انديت ناتشو كاني قال الحمد لله هلو سلامنا ونانت انديت ناتشو لين اني زاري بمكة مكرمات الدنيا لهم اني زاري مكة نين ما شاء الله دسي لال بردو بتام دسي لال نفاسو من عمنا يرو لك ايتوبيا الله تشونو مثلو ما تالي اللي تلاينا هون سد ساعت بيونو بتام دسي لال ما شاء الله تبارك الله سو امراها انت سلا تكفتا زيارة بيزا مالتنا بتام دسي لال تحاسبات جوتا لاهون هي لالي سد ساعت لاينا بتام نور دسي ميلا وكل الله تشونو مالله وفقاتشو اني بتام دسي بلو نيال مالتنا ولا رومدان هيد كوين نين አሁን ደግሞ ያው ለኢትዮጵያ ሸኝት ብዬ ዚያራ አርጌ ልሄድ ብዬ ዱዓ ጥሩ ነው ሂጄ መጣሁኝ ላችኋለሁ። እዚህ መካ ላይ በጣም ደስ ይላል። ያ ሌዳችሁ አላህ ይወፍቃችሁ ላለሁ። እንግዲህ በጣም ደስ ብሎኝ ነው እንደዚህ ምርቅንቅን ብዬ እንግዲህ ዱዓ መቅቡል ይሁንልኝ ማለት ነው። ለራሴን በራሴ ዱዓ ላድርግ በሰላም ሀገር ያስገባኝ። በቃ በጣም ደስ አለኝ መካ ሲሄድ። እንዴት ነው የሆነ ነፍስያችሁ መካ መዲና ስትሄዱ? ባለፈውም ሀጅ ላይ መዲና ሄጄ ነበረ። ማሻአላ ተባረከላ ደስ ይላል ሁሉ ነገር። አሁን ግን አየሩ ቀዝቃዛ ስለሆነ በጣም ደስ ይላል። መካ በዛ ላይ ሀረም ቀይር ብሏል። ያኔ እንደዚህ ቦታው ምናምን ለምን ተውሲ እየተደረገ ያሰፉት ስለሆነ በጣም ያኔ የድሮ አሁን ይሄ ይትጋን ያለው ፊት ለፊት ይሄ ነው አሁን የድሮ እንትን ይሄ ከዳር የተቀጠለው ሆቴሎቹ ከዳር ያሉት እንዳለ ዙሪያውን ይሄ ሆቴሉ ሁላ ምናምን ማሻአላ። እንደገና ወደ ከአባው ታች ላይ ፎቅ ተሰርቷል። 3 አሁን አራተኛ እየተሰራ ነው። እንደገና ሶፋው መርሃው። እኔ ግን ማሻአላ በዚህ ሰዓት 6 ሰዓት ላይ ከፍት ነው። ለታች አሁን ቀንቀል ላይ ስትሄዱ ብዙ ጊዜ ዛህማ ስለሆነ አስገቡ ማሶር ላይ ከአባው ዋናው ላይ ማለት ነው። ታች ላይ ፎቅ ላይ ነው ምናምን እንደዚህ የምትዞሩት ጧፍም ታደርጉት ማለት ነው። እና ለማንኛውም ደስ ይላል ማሻአላ ተባረከላ። እኔ በሰላም ጨርሻለሁ። አሁን ወደ ቤት ልመለስ ነው ወደ ጅዳ። ይህንን ስታው መካ በኖርኩኝ ብላችሁ ታስባላችሁ። እኛ ግን እዚህ ተቀምጠን ወላሂ በቃ ስንት አንድ ኮ እንሄድ አንልም። እስኪ ምን አለ ሰው ሁሌ ጁማ ብሄድ። ሰው ከስንት ሀገር እየመጣ ወላሂ ስንት አዛውንቶች ስንት ሽማግሌዎች አሉ በቃ በእንትን በወንበር እየተገደፉ ምናምን በአረብያ። እኛ ግን እዚህ ተቀምጠን ሱብሃናላህ በወር አንዴ እንኳን አንሄድም። በሳምንት እሺ በወር አንዴ እንኳን ብንሄድ ሀሪፍ ነበረ። ዚያራ ብናረግ እኛ እስከ ከአመት ማለ አልሰካልንም። ብቻ አለኩልሃል አልሐምዱላህ አላሁ ፍቁኝ። አሁን ሂጄ መጥቻለሁ እና ያልዘየራችሁ እየሄዳችሁ ዘይሩ። ጅዳ ያላችሁ መካ ያላችሁም ነገሩ መካም ተቀምጦ እኮ ማሄድ አለ የእኛ ነገር። ብቻ አላህ ይወፍቀን አለ ሀገራለን። ዚያራ ማድረጉ አይከፋም ለማለት ያክል ነው። እና ሁላችሁንም ከልብ አመሰግናለሁኝ ውድ ጓደኞቼ ስለምትከታተሉኝ። ላይክ እና ሼር ሰብስክራይብ አድርጉ አበረታቱኝ። ደግሞ አትርሱት ላይክ እና ሼሩ አያስከፍልም። በተረፈ መልካም ምሽት ይሁንልን። Don't you?